ውሃ ላይ መጋለቢያ መውሰድ ወይም አስፒድ ስኬቲንግ ይወዳሉ። ውድድሩንም ወደዋል። እንደ ፕሮፌሽናል አሰልጣኝ ጥረት የማደርገው ለማሸነፍ። ሊያን የቻይና የአጭር ርቀት የበረዶ ሸተቴ ቡድን አሰልጣኝ ናት። በስፖርት ታሪክ ውስጥ ለብዙ ጊዜያት ሜዳሊያዎች ካገኙት ሰዎች መካከል በመጀመሪያ ረድፍ ላይ የምትቀመጥ ናት። ሆኖም እዚህ ቦታ ላይ ለመድረስ ቀላል መንገድ አልተጓዘችም። ያደግኩት ወታደር ቤተሰብ ውስጥ ነው። ኖር የነበረው በሰሜን ቻይና ነበር። አካባቢው እጅግ ብርዳማ ስለነበር ከቤት ውጭ ከነበረው የበረዶ መሸራቻ በስተቀር ለልጆች የሚሆን የመጫወቻ ስፍራ አልነበረ። በጣም ትንሽና ከሴታ ነበርኩ። ሆኖም ለስፖርት ጥልቅ ፍላጎት ስለነበረ የስፖርት አስተማሪዎች ትኩረታቸውን በእኔ ላይ ማድረግ ጀመሩ። በ1988 ለመጀመሪያ ጊዜ በክረምት ኦሎምፒክ የተሳተፍኩበት ወቅት ነበር። ምንም እንኳን በዚያን ወቅት ፈጣን የሆነ የአጭር ርቀት የበረዶ ላይ ሸርተቴ ስፖርት እንደ ትርኢት የሚቆጠር ቢሆንም የሜዳሊያ ሽልማቶች ሁሉ ተመሳሳይ ነበር። በክረምቱ የኦሎምፒክ ውድድር ሊያን በ1988 3 ሜዳሊያዎችን ሰበሰበች። በ1992 ተካሂዶ በነበረው በሚቀጥለው የክረምት ኦሎምፒክ ወቅት የአጭር ርቀት የበረዶ ሸርተቴ ስፖርት እንደ ሌሎች ስፖርቶች ሁሉ በውድድር ውስጥ እንዲካተት ተደረገ። በዚያን ዓመት በ500 ሜትር ለፍጻሜ ውድድር ደረሰች። በ500 ሜትሩ ውድድር የሁለተኝነትን ደረጃን አገኘች። ያገኘሁት ሜዳሊያ በቻይና ታሪክ ውስጥ በአጭር ርቀት በሜትር ውስጥ የበረዶ ሸርተቴ ውድድር የተገኘ የመጀመሪያ ሜዳሊያ ነበር። በጣም ነበር የተደሰትኩት። ሊያን ከሁለት ዓመታት በኋላ ከዚህ ውድድር ራሷን አራቀች። በ2000 የአሰልጣኝነት ጉዟን ተያያዘችው። መጀመሪያ አውሮፓ ከሄደች በኋላ ከዚያ ወደ አሜሪካ ነቀናች። እዚያ ምንም የማውቀው ሰው አልነበረኝም። አንድ ጓደኛዬና ቻይናውያን ነበሩ። ቻይናውያን ህብረት ወዳለበት ዓለም አቀፍ የጸሎት ማዕከል ወሰዱ። እዛ ቦታ ከሄድኩ በኋላ ሁሉም ሰው መልካም ነገር እንዳለበት ለመታዘብ ቻልኩ። በዚህ እምነት ውስጥ ያሉ ሰዎች ለምን ደስተኞችና እንግዳ ተቀባዮች እንደሆኑ ሳስብ ይገርመኝ ነበር። በሊያን የስፖርት ታሪክ ውስጥ እንደ ስኬቷ ጣሪያ የሚወሰደው በ2006 በአሜሪካን ሀገር በቱሪን ከተማ ተካሂዶ በነበረው የኦሎምፒክ ውድድር ወቅት ነው። በዚያኑ ዓመት ሊያን እዚያ የአሜሪካን ኮከብ ስፖርተኛ የሆነችውን አፖሎ ኦህኖንን አሰልጥና ለወርቅ ሜዳሊያ የተሸላሚነት አመታታለች። እዚያ አሜሪካ በቆየባቸው 4 ዓመታት ውስጥ በብዙ መልኩ አለ። ምንም እንኳን ለክርስትናና ስለ መጽሐፍ ቅዱስ ብዙ እውቀት የሌለኝ ቢሆንም በልቤ ውስጥ አንድ ነገር እግዚአብሔር ብቻ እንዳለ በማመኔ የበለጠ ለመማር ብርቱ ፍላጎት አደረብ። እንደዚህ ነበር የማምነው። ከልብ ስታምን ነው እውነተኛ እምነት ሊባል የሚችል። ከዚያ በኋላ ነው ውሳኔ ላይ ደረስኩት። እኔና ባለቤቴ ጌታን እንደ ግል አዳኛችን አድርገን ተቀበል። በዚያኑ ዓመት ሊያን ቻይናን የሚወክለውን አገር አቀፍ ቡድን እንድታሰለጥን የስልክ ጥሪ ደረሰት። በዚህ ደረጃ በቻይና አሰልጣኝ መሆን የማይገባኝ ድል ነበር። አንዳንድ የቡድኑ አባላት በስልጠና አሰጣጧ ደስተኞች አልነበሩም። ከነዚህ መካከል አንደኛዋ በ2006 በክረምት ውድድር ወቅት ሜዳሊያ ያገኘችው ኮከብ የበረዶ ተንሸራታቿ ዋንግ ሜንግ ነበረችበት። ሜንግ የነበራት ቅሬታ ከቆዩት አትሌቶች ይልቅ ወደ ወጣቶቹ ታደላለች የሚል ነበር። ብሩኑ ላይ በመጀመሪያ ችግር ነበረበት። ነገሩ ፈር እንዲዝ ለማድረግ አንድ አይነትና የማይለወጥ አቋም መያዝ ነበረብኝ። ያደረግኩት ነገር ቢኖር ዝም ማለት ነበር። በወቅቱ ቤተሰቦች አሜሪካን ሀገር ነበሩ። ይህ አለመግባባት መፍትሄ ካገኘ በኋላ ተመልሼ ወደ አሜሪካ ሄድኩ። የኮሎራዶ ስፕሪንግ መጋቢ የሆኑት ሃንክ ያንግ የተለየ ፕሮግራም ይዘው ይጸልዩልኝ ወደ ቤት ድረስ መጡ። በተደረገልኝ ጸሎት ውስጥ ትልቅ ብርታት ባገኘ እውነት ለመናገር መፈታት ሆነልኝ።
从祷告当中来得到力量，让你真正的人能够放下来。ከዚህ ጊዜ ጀምሮ ወደ ሀገሬ ስመለስ ከሰዎች ጋር በማደርገው ግንኙነት ላይ ሙሉ ለሙሉ ለውጥ ለማድረግ ከቡድኑ ጋር የጠበቀ ግንኙነት እንዲፈጠር የመጀመሪያ እርምጃ የምወስደው እኔ ሆኜ የቡድኑ አባላት በፈለጉኝ ጊዜ ሁሉ እገኝላቸዋለሁ። ከዚህ የተነሳ በተለይ በቫንኩቨር ኦሎምፒክ ወቅት ውጤታችን በእጅጉ የተሻሻለ ነበር። የቻይና ህዝባዊ መንግስት በሴቶች በተካሄዱ ውድድሮች ሁሉ ወርቅ ሜዳል አሸናፊዎች ሆነ። በስፖርት ታሪክ ውስጥ አንድ ሀገር የሚወርቅ ሜዳል አሰብስብ ለመጀመሪያ ጊዜ ነበር። ስትቃወመኝ የነበረችው ዌንግዌንግ ለእኔ ያላት ናፍቆት ለመግለጽ በረዶ ላይ ራሷን ስትደፋ እጅግ ተደሰቱ። የቻይና የቡድን ድል በ2014 ተካሂዶ በነበረው የሶቺ የክረምት ውድድርም ቀጥሎ ከሌሎች አገሮች የበለጠ ሜዳሊያዎችን ሰበሰበ። ውጤታችንን በገመገምንበት ወቅት ከምንገምተው በላይ ውጤታማ ነበር። በዚያ ወቅት የተሰማኝ ነገር ጊዜ ትሁት መሆን እንዳለብኝ ነበር። የበለጠ ውጤት ባገኘን ቁጥር የበለጠ ትህትና መላበስ ይኖርብናል። ይህ ከእግዚአብሔር እንጂ ከራሴ ያመጣሁት ነገር ስላልሆነ ይህ ክብር ለእኔ አይደለም። ይህን ችሎታ የሰጠኝ እግዚአብሔር ነው። አሁንም ቢሆን ብዙ እንከኖች አሉብኝ። ፍጹም ሰው አይደለም። ፍጹም ስላልሆንኩ በክርስቶስ በእግዚአብሔር ማደግ ያስፈልገኛል። ይህን መልእክት ለሌሎች ሰዎች ማድረስ እፈልጋለሁ። አንቺ አሰልጣኝ ለካ ክርስቲያን ነሽ እንዲሉ እፈልጋለሁ። አትሌቶቹ በሚመለከቱኝ ወቅት ፍቅርን የምታሳይ ስለሆነ የኛ አሰልጣኝ ከሌሎች አሰልጣኞች ትለይብናለች የሚሉ ይመስለኛል።